ሰላም ውድ የናቲ አፕ ቤተሰቦች እንደተለመደው ዛሬም ለእናንተ ምርጥ ነገር ይዤላችሁ መጥቻለሁ። ይሄ ሁለተኛውና አዲሱ ቻናሌ ነው። ሰብስክራይብ ያላረጋችሁ ሰብስክራይብ አርጋችሁ የደውል ምልክቱን መንካት አትርሱ። ዛሬ እጅግ በጣም ምርጥ ነገር ይዤላችሁ መጥቻለሁ። ስልክ ሲደወልልን ጥሪውን ቪዲዮ እንዴት ማድረግ እንደምንችል አሳያችኋለሁ። ማንኛውንም ቪዲዮ እናንተ የፈለጋችሁትን ዘፈኖች ሊሆን ይችላሉ፣ ብቻ የምትፈልጓቸውን ቪዲዮዎች ማለት ነው፣ የወደዳችሁትን የስልካችሁ ጥሪ ማድረግ ትችላላችሁ ማለት ነው። ሲደወልላችሁ ቪዲዮ ይሆናል ማለት ነው ጥሪው። ይህን እንዴት እንደምናደርግ የማሳያችሁ ይሆናል። ቪዲዮ ከተመቻችሁ ላይክ እያደረጋችሁ ለፉ። አዲሱ ቻናሌ ነው ይሄ። ሰብስክራይብ አድርጋችሁ የደውል ምልክቱን መንካት አትርሱ። ቪዲዮ ከተመቻችሁ ለምታውቋቸው ሼር አድርጉላቸው። በቀጥታ ወደ ዛሬው መረጃ እንለፍ። ስልክ ሲደወልልን ጥሪው ቪዲዮ እንዲሆን ማድረግ የምንችለው በዚህ አፕሊኬሽን ነው። እዚህ ስክሪን ላይ የምትመለከቱት አፕሊኬሽን ማለት ነው። የአፑን ሊንክ ዲስክሪፕሽን ስር አስቀምጥላችኋለሁ፣ እንዲሁም ደግሞ ቴሌግራም ቻናሌ ላይም አስቀምጥላችኋለሁ። ስለዚህ ምንድን ነው የምናደርገው? በቀጥታ አፑን ከጫነው በኋላ እንከፍተዋለን። ልክ ስንከፍተው ማለት ነው መጀመሪያ ላይ እንደዚህ አይነት ገጽ ያመጣልናል። እዚህ ጋር ስክሪኑን ትነኩታላችሁ። ነካ ስታደርጉት ወደዚህኛው ገጽ ይከተናል። ስለዚህ ምንድን ነው የምናደርገው? እነዚህን አራት ሴቲንጎች እነዚህ ፐርሚሽኖች እናስተካክላለን ማለት ነው። የመጀመሪያውን እንነካለን። ልክ ስንነካ እንደዚህ ይመጣልናል። ኦኬ የሚለውን እንነካለን። አሁን የመጀመሪያውን ጨረስን። ሁለተኛውንም በተመሳሳይ ልክ እንደዚህ እንነካዋለን። ከዛ ወደ ውስጥ ይከተናል። ስለዚህ አፕሊኬሽኑን ፈልገን ይሄን ኦን እናደርገዋለን ማለት ነው። ከዛ አሎ የሚለውን እንነካለን። አሁን በራ እንደምታዩት። ስለዚህ ባክ ብለን እንመለሳለን ማለት ነው። ሁለት ጨረስን። ሶስተኛም እንደዚሁ ፈቃድ እንሰጠዋለን። አሎ ፐርሚሽን የሚለውን ይሄንን እናበረዋለን። ከዛ ባክ ብለን ወደ ነበርንበት እንመለሳለን። ሶስት ጨረስን። ስለዚህ የመጨረሻውና አራተኛውን አንዴ እንነካለን። አሎ እንለዋለን ማለት ነው። አሁን አራቱንም ሂደት አለፍን ማለት ነው። ስለዚህ አሁን እንደምታዩት እዚህ ጋር ሴት ባክግራውንድ የሚል አለ። ባክግራውንድ ከለር መምረጥ እንችላለን ከፈለግን። እኔ ዳታ አላበራውም። ዳታ ምናልባት ባበራ ማለት ነው ራሱ የራሱ ቪዲዮዎች ይኖሩታል የአፑ ማለት ነው፣ ሪንግቶን ማድረግ የምንፈልገው ነገር። ግን እኔ የማሳያችሁ እናንተ የምትፈልጉትን ቪዲዮ፣ ማንኛውንም ቪዲዮ ጥሪ ማድረግ እንዴት እንደምችሉ ነው። ስለዚህ ምንድን ነው የምናደርገው? ሰሌክት ቪዲዮ የሚለውን አንዴ እንነካለን። ከዛ ቹዝ ፍሮም ጋለሪ የሚላለን። እንደምታዩት ቹዝ ፍሮም ጋለሪ የሚለውን እንነካለን። አሁን ወደ ጋለሪያችን ውስጥ ይከተናል ማለት ነው። እኔ ለምሳሌ ከሰሯቸው ቪዲዮዎች ከራሴ ቪዲዮዎች ውስጥ ማለት ነው ጥሪ አድርጌ ላሳያችሁ። ይኸው እንደዚህ ገብቼ ይሄን ቪዲዮ ለምሳሌ መግቢያ ኢንትሮ ይሄን ጥሪ ላድርገውና ላሳያችሁ። ይኸው እዚህ ጋር ራይት የምትለዋን እቺ ራይቷን እንነካታለን። አሁን ልክ የራይት ምልክቱን ስንነካ ኦል ኮንታክትስ ነው ወይስ አን ኢንዲቪዥዋል ነው ይለናል። ኦል ኮንታክትስ በሉት፣ ሁሉም ሴቭ ያደረጋችሁት ሰዎች ሲደውሉላችሁ ማለት ነው። ሪንግቶኑ ቪዲዮ እንዲሆን ማለት ነው፣ ጥሪው ቪዲዮ እንዲሆን። ስለዚህ ኦል ኮንታክትስ የሚለውን ትነካላችሁ ማለት ነው። አሁን ሰው ሲደውልልን ማለት ነው በቀጥታ ምንድን ነው የሚሆነው? ቪዲዮ ነው የሚሆነው ማለት ነው። ለምሳሌ ወደ ስልኬ እኔ ደውዬ ላሳያችሁ። እሺ እየደወልኩኝ ነው ወደ ራሴ ወደዚህኛው ስልክ ማለት ነው። ስለዚህ ስልክ ሲደወልልን አሁን ምንድነው የሚሆነው? ጥሪው ቪዲዮ ነው የሚሆነው ማለት ነው። እስኪ እናረጋግጥ። እንዳያችሁት ማለት ነው ስልክ ሲደወልልን አሁን በቪዲዮ ነው የሚጠራው ማለት ነው። ቪዲዮን እንደወደዳችሁት እርግጠኛ ነኝ። ቪዲዮ ከተመቻችሁ ላይክ እያረጋችሁ እለፉ። ይሄ ሁለተኛ ቻናሌ ነው። ሰብስክራይብ ያላረጋችሁ ሰብስክራይብ አድርጉ። በቀጣይ በሌላ የአፕሊኬሽን መረጃ ተመልሼ እስክመጣ ባላችሁበት ሰላማችሁ ይብዛልኝ። ሰላም ሁኑልኝ። ቻው።